ஐசம்மா பரசுமால் ஓவல் ஓமர்கூஸ் ஆஹாபு அம்லாக் அமேன் ክቡር አባታችን ንቡረ እድ ቆሞስ አባ እዝራ፣ ክቡራን ሊቃውንተ ቤተ ክርስቲያን በየማረጋችሁ በክርስቶስ ክርስቲያን በወልድ ውሉድ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የክርስቶስ ቤተሰቦች በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስም ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። እንዲሁም የእናታችን የንጽሕተ ንጹሐን የድንግል ማርያም ስም ለዘላለም የተመሰገነ ይሁን። መላእክት በየነገዳቸው ጻድቃን ሰማዕታት ስማቸው ለዘላለም የተመሰገነ ይሁን። እንኳን አደረሳችሁ። እግዚአብሔርን አመስግኑ። ያደረሰን ማን ነው? የሰበሰበን ማን ነው? የሚባርከን ማን ነው? የሚቀድሰን ማን ነው? አመስግኑታ እግዚአብሔርን። እግዚአብሔር እንደወደደና እንደፈቀደ መጠን የምንማማርበት የትምህርታችን ርዕስ የሚሆነው በቅዳሴው መካከል የተነበበውን ወንጌል በማንሳት ይሆናል። እሱም የትምህርታችን ርዕስ የሚሆነው አትጨነቁ በሚል ኃይለ ቃል ይሆናል። ምን በሚል አልኳችሁ? ምን በሚል አልኳችሁ? ያልተጨነቀ ሰው ይኖራል? የማይጨነቅ ሰው ይኖራል? እንዲያው ቢያንስ በቀን ሁለት ሶስት ጊዜ እማትጨነቁ ትኖራላችሁ ውድ እግዚአብሔር ቤተሰቦች። ነገር ግን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ምን ይላል? አትጨነቁ ይላል። በማቴዎስ ወንጌል ምዕራፍ ስድስት ከቁጥር 31 ላይ ምን ይላል? አትጨነቁ ይላል። ምን ይላል? ምን አለ? አትጨነቁ ይላል። ጭንቀት እንደማያዋጣ፣ ጭንቀት ለክርስቲያኖች እንደማይረባ፣ እንደማይጠቅም፣ እንደማይገባ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ምን አለ? አትጨነቁ አለ። በሚሆነው በማይሆነው በሚረባውም በማይረባውም አትጨነቁ ይላል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ። እንዳንጨነቅ ማስተዋሉን እግዚአብሔር ያድለን። ከቁጥር 25 ላይ ጀምረን ስናነበው ስለዚህ እላችኋለሁ ይላል፣ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ ይላል። ስለምን አትጨነቁ አለ? ስለምትበሉት አትጨነቁ፣ ስለምትለብሱት አትጨነቁ አለ። እንደ ምን ማለቱ ነው? ለምንበላው መጨነቅ የለብንም ነው? ለምንለብሰው መጨነቅ የለብንም ነው? ልትሉ ትችላላችሁ። ማሰብ ግን ይቻላል፣ ማቀድ ግን ይቻላል። መጨነቅ አያስፈልግምና ምን አለ? ለነፍሳችሁ ለምትበሉት አትጨነቁ፣ ነፍሳችሁን የሰጣችሁ ለምትበሉት ይሰጣችኋልና። ሰውነታችሁን የፈጠረ አምላክ፣ ሰውነታችሁን ያስገኘ ፈጣሪ እንዴት ለሰውነታችሁ ልብስ ያሳጣችኋል ይላል። አያ እንዴት ለዚህ ትጨነቃላችሁ? ነፍሳችሁን ያስገኘላችሁ፣ ማንነታችሁን ያስገኘላችሁ እግዚአብሔር እናንተን ያስረባችኋል፣ እናንተን ያስጠናችኋል፣ ይሰጣችሁማል። ለምን ትጨነቃላችሁ ይላል። ምን አለ? ለምን ትጨነቃላችሁ? የሚገርማችሁ ነፍስ ከመብል ሰውነት ከልብስ አይበልጥም ይላል። አይበልጥም እንግዲህ እግዚአብሔር ቤተሰቦች፣ ነፍስ ከመብል አይበልጥም እንዲ ሰውነት እስካለ አይበልጥም ወይ? ታዲያ የሚበልጠውን ያደረገልን አምላካችን የሚያንሰውን ይነግረናል እንዴ?
ይለፍናል አይለፍንም። እስኪ ነበረ እግዚአብሔር እየተሰውት በሚሆነውና የማይሆነውን እየተጨነቀን ራሳችንን ለበሽታ አሳልፈን እንሰጣለን እኮ። የእግዚአብሔርን ለእግዚአብሔር መስጠት ወይንም እሱ እንዳረገ አድርግ ብለን ለእሱ መስጠት ሲገባ በእግዚአብሔር ስራ ገብተን ብዙዎቻችን እንላክናለን። ብዙዎቻችን እናንሰለስራለን። አዎ ማታ እንተኛለን እስከ ለሊቱ እንቅልፍ አይወስደን። አንድን ነገር እናደርግና ይሄስ ቢሆን ይሄስ ባይሆን ይሄስ ቢያቀር ይሄስ ቢረግ ይሄስ ቢያል ይሄስ ቢደቅ እያልን እማይመለከተንን ነገር እያወጣን እያወረድን ስንጨነቅ ስንባክን ራሳችንን ለበሽታ ራሳችንን ለህመም ስንሰጥ እንታያለን። እግዚአብሔር ማስተዋሉን ያድለን። ነፍስ ከመሬት ሰውነት እስከ ርዕስ አይበልጥም ወይ ካለ በኋላ እስኪ ወደ ሰማይ ወፎች ተመልከቱ አለ። ወደ ሰማይ ወፎች ተመልከቱ። በሰማይ ላይ የሚበሩትን ወፎች ይኸዋቸው። በእናንተ ቤት ላይ መጥተው የሚያርፉት፣ በዛፉ ላይ መጥተው የሚያርፉት ወፎቹን እስኪ ተመልከቷቸው። አይሰሩም፣ እናንተ ግን ትሰራላችሁ። አይሰሩም፣ እናንተ ግን ትሰራላችሁ። የቀን ስራም አይሰሩም። የመንግስት ስራም የላቸው፣ ደሞዝም የላቸው። እናንተ ግን አነሰም በዛም ደሞዝ አላችሁ፣ ቤትም ታከራያላችሁ፣ ሌላም ሌላም ገቢ አላችሁ። የሰማይ ወፎች ግን አይዘሩም፣ አይቆፍሩም፣ አያጭዱም፣ በጎተራማ ያከማቹ። እናንተ ታርሳላችሁ፣ ትዘራላችሁ፣ ታጭዳላችሁ፣ ታመርታላችሁ፣ በጎተራ ትገታላችሁ፣ ገጠራማ አካባቢ። ከተሜው ደግሞ ትሰራላችሁ፣ ትነግዳላችሁ፣ ታተርፋላችሁ፣ በባንክ ታስቀምጣላችሁ። ተመሳሳይ ነው። የገጠሩ ገጣ እህሉን ጤፉን ዘንዳዳውን ማሽላውን ዘምስሮን በጎተራ ያከማቻል። ለምኑ? ይበላል፣ ይጠጣል። ከተሜው ደግሞ ይሰራል፣ ይወጣል፣ ይወርዳል፣ ይነግዳል፣ ያተርፋል። ያተረፈውን ብር ለምን ያስቀምጣል? በባንክ ያስቀምጣል። ግን አውቆ ይገዛበታል ማለት ነው ያው ከዛኛው ነው የሚገባ ማለት ነው። ስለዚህ እነኚህ የሰማይ ወፎች በወር ደመወዝ የላቸውም። አያርሱም፣ አይቆፍሩም፣ አያጭዱም፣ አያመርቱም፣ በጎተራ አይከቱም፣ በጎተራ አይከቱም። ግን እሳ የሰማዩ አባታችሁ ይመግባቸዋል። የትኛው አባታችሁ? የትኛው አባታችሁ? እናንተ ለወፎቹ ብላችሁ የምትመግቡት እህል አለ? ለወፎቹ ብላችሁ የምታስቡት ነገር አለ? የለም። በእናንተ ቤት አካባቢ በየግቢው እኮ ብዙ ወፎች አሉ እኮ። እስኪ እንይሄን ወፎች የሚበሉት የሚጠጡት። ግን አንዳንዶች ለእርግቦች ውሃ ያስቀምጣሉ፣ የሚበላም ያስቀምጣሉ። ስለሚወዷቸው አሞራ ግን ይመጣ ያባርሩታል። ሌላ ወፍ ይመጣ፣ ሌላ ኢትዮጵያ ይመጣ፣ ሌላ የሰማይ ተሽከርካሪ ነፍስ ያለው ቢመጣ ያባርሩታል። ግን ይማን ተጠሩ የእግዚአብሔር ሁሉ ይህን ሁሉ የሰማይ አባታችሁ ይመግባቸዋል። የትኛው አባት? የሰማይ አባት። የእናንተ አባት ይመግባቸዋል የሰማይ ወፎችን። ታዲያ እናንተ ከወፎች አትበልጡም ወይ ይላል። አንበልጥም ነው ከወፎች አንበልጥም ነው እንጠለል ታዲያ እግዚአብሔር ሁሉን ሰጥቶ ሁሉን አድርጎን ለምንድን ነው የምንጨነቀው? ወፎችን ተመልከቱ። ግን አይዘሩም፣ አያጭዱም፣ አያከማቹም፣ አያመርቱም፣ አይነግዱም፣ አያተርፉም። ግን ይበላሉ፣ ይጠጣሉ፣ ይደሰታሉ። የሚያበላቸው የሚያጠጣቸው የሰማይ አባታችን ነው፣ የእኛ አባት። አያችሁ? ስለዚህ እነሱ በእነዚህ አይነት መልኩ እግዚአብሔር እየመገባቸው እያለ እናንተ ለምን ትጨነቃላችሁ? እናንተ ከእነርሱ እጅግ አትበልጡምን? አለ። እውነት ነው። ሰው ክቡር ነው። ሰውን የፈጠረው በአርአያውና በአምሳሉ ነው። ንግበ ሰባ በአርአያነ ወበአምሳሊነ ብሎ ሰውን በራሱ አምሳል ፈጠረ። ሰው ማን ምን ይመስላል? ሄዳችሁ ሰው ማን ምን ይመስላል? እግዚአብሔር ይመስላል እኮ እናንተ። ሰው እግዚአብሔር ነው የሚመስለው። ለምን ካላችሁን በአርአያውና በአምሳሉ ፈጥሮታል። ሌሎቹን ፍጥረታትን ግን ለይኩን ለይኩን እያለ ፈጥሯቸዋል። ይሁን ወፍ ይሁን አሞራ ይሁን ሳር ይሁን እያለ ይሁን
የፈጠራቸው እኛ ልጅ አራያውና ታምሳሉ ፈጥሮናል። ለዚህ ነው ከሰማያት ሰማያት ወርዶ ከድንግል ማርያም የተወለደው ሥጋችንን የተዋሃደው ወደ እኛ የመጣው። አያችሁ አያ እኛ እሱ ስለምንመስል ነው። ታዲያ እናንተ ከሰማይ ወዶች አትበልጡምን? አለ እንበልጣለን አለቅ ሙድ እግዚአብሔር ቤተሰቦች እንበልጣለን እኮ። ለመሆኑ ከእናንተ ተጨምቆ በቁመቱ ላይ አንድ ግን ራልክና አንድ ስንዝ መጨመር የሚቻለው ማን ነው? ተጨምቆ ጭንቀቱን ያስወገደ ማን ነው? ማንም። ከራሱ ላይ ያለችውን ጸጉር ነጭ ማድረግ የሚቻለው አለ ወይ? የለም። ነጭንስ ጥቁር ማድረግ የሚቻለው አለ? የለም። አይደለም ቀርቶ ራሳችን ላይ ያለው ጠጉር እንኳን ስንት እንደሆነ አናውቀውም። የኔና የእናንተ አውቀት እስከዚህ ድረስ ነው። አያ ራሳችን ላይ ያለውን ጸጉር እንኳን ቁጥሩን አናውቀውም። እዚህ ላይ ያለው ቁጥር አያ ነፍሳችን የሚያለችው ትባይ ከጥፍር እስከ ራሳችን ብለን እንናገራለን እንጂ የት ጋር እንደሆነ አናውቀውም። አያ የኛ እውቀት እስከዚህ ድረስ ነው። ሁሉም ነገር እግዚአብሔር ያከናውናል። እኔና እናንተ መጨነቅ የለብንም ማለት ነው። ስለዚህ ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚቻለው ማለት ማንም። ስለ ልብስስ ስለምን ትጨነቃላችሁ? አለ ስለ ልብስ ስለምን ትጨነቃላችሁ? የኔ ዳረቦችን ተመልከቷቸው፣ ተመልከቷቸው። በዛ ግራና ቀኛ ምት አበቦች ታይነው ተጌጠው ያምራሉ። እኛን የሚያስባሉ ብለ ሄደን እናመጣቸዋለን። ቀጥሮ ቤት እንወስዳቸዋለን። አያችሁ እንዲሁም የፍቅር መግለጫ እንሰጥ አጠጣቸዋለን። ምኖቹን አበባዎቹ ከየት ነው የተገኙት? ከሜዳለ የሜዳ አበባዎቹ እንዴት እንዲያድሙ ልብ አድርጋችሁ ተመልከቱ። ነገር ግን እንኛ አበባዎች ምን አለ አይበቅሉም፣ አይፈትሉም። ነገር ግን እላችኋለሁ ሶሎሞን እንኳ በክብሩ እንደነሱ አልለበሰም። እኛ የለበስነውን እስኪ ተመልከቱ። አበቦች የለበሱትን እስኪ ተመልከቱ። ግን የትኛ ይበልጣል? የእነሱ ይበልጣል። ሰሎሞን እንኳን በክብሩ ጊዜ እንደነሱ አልለበሰም። ብዙ ጌጦችን አጊጦ ሊሆን ይችላል፣ ወርቅ አድርጎ ሊሆን ይችላል፣ ሌላ ሌላም ለብሶ ሊሆን ይችላል። ይሄ ግን የተፈጥሮ ውበት ያለው ነው። የቱ የምኑ የአበባው የትኞቹ የሜዳ አበባዎቹ አያችሁ ታዲያ ከአበባዎቹና ከእናንተ ማይበልጣል ምንም ጥርጥር የለም እኛ የሜዳውን ፀሐይ የሚያደርቀው እሳት የሚያቃጥለው ፀሐይ ሲወጣ የሚያደርቀውን አበባ እንዲህ ካስዋበ እንዲህ ካለበሰ እንዲህ ካስጌጠ ለእናንተማ እንዴት አያስብላችሁ ይላል። እንዳውም የጸጋ ልብስ ያለብሰናል። የምንም የጸጋ ልብስ በኃጢአት ተራቅተን ያለን ካለን፣ በኃጢአት ምክንያት የተበረድን ካለን፣ በኃጢአት ምክንያት የጸጋ ልብሳችን የተገፈፈብን ካለን፣ እውነት እላችኋለሁ ወደ ቤተ መቅደሱ ቀርበን ከንስሐ አባቶቻችን እግር ስር ቁጭ ብለን ንስሐ ገብተን አኗኗራችንን ስንቀበል ያቺ የተራቆተችው ነፍሳችን የንስሐ ካባ ትጎናጸፋል። የምን ካባ አልኳችሁ? ለዚህ ያብቃችሁ፣ ለዚህ ያብቃል። አዎ ብዙዎቻችን እየተመላለስን እየፈራን እየገባን እየወጣን በቀነቀጠሮ ያለን ሰዎች አለ። እንዲህ ታሪክ ይናገረዋል። ውስ ክፉ ነው፣ ይህ ደግሞ መጥፎ ነው፣ ረሊሆን አይችልም እያለ ወይ ነገ ወይ ተነጎዳ እያለ ቀነቀጠሮ እየሰጠን አለን። ሞት መቼ እንደሚመጣ እናውቀዋለን? እናውቀዋለን ወይ አይቀይ ቀጠሮ ነው ማለት እንችላለን? አንችልም። ውድ እግዚአብሔር ቤተሰቦች የመዳን ሰዓት መቼ ነውና? ነገ፣ ከነገ ወዲያ፣ የዛሬ አይደለም። የመዳን ሰዓት አሁን ነው። ከአሁን ቀጥሎ ምን እንደምንሆን አናውቀውም። ምን እንደምንሆን ሰው የቆረሰውን እንጀራ እንኳ አላምጦ እንደሚውጠው ዋስትና የለው። ዋስትናችሁ ያለ ማንም ያስትናችሁ እግዚአብሔር ነው። ውድ እግዚአብሔር ቤተሰቦች ስለዚህ አበባ
እናንተ ትበልጣላችሁ አደራችሁ ያስገደ እናንተንም ያስገጣችኋል ከምን በላይ ያከብራችኋል ስለዚህ ማለት አትጨነቋል እግዚአብሔር ግን ዛሬ ያለው ለደሞቴቱ የሚጣለው የሜዳንሳ እንዲህ የሚያስበው ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁን እሱ እንዴት ለምን ትጠራጠራላችሁ ለምን ትጨነቃላችሁ ይሄ አይበቃም ይሄ ያንሰኛል ይሄ ሊያልቅብኝ ይችላል ብላችሁ አትጨነቁ አሁን ለአሁን የሰጣችሁ ለነገ ደግሞ ነገ ይሰጣችኋል አሁን ለአሁን የሰጣችሁ ለበኋላ ደግሞ በኋላ ይሰጣችኋል ለአሁን እስትንፋሳችንን ሰጥተናል ለሚቀጥለው ሰከንድ እና ደቂቃ እስትንፋሳችንን ማን ይሰጠናል ማን ይሰጠናል እግዚአብሔር ይሰጠናል አያል ስለዚህ ምን አለ አትጨነቁ እንግዲህ ምን እንላለን ምን እንቀጣለን ምን እንለብሳለን ብላችሁ አትጨነቁ ይሄን ሁሉ አዛብ ይፈልጋሉ ይሄ የአንዛብ ጸባይ ነው ይሄ የማያምን ጸባይ ነው ይሄ ከእግዚአብሔር ጋር ያልሆነ ህብረተሰብ ጸባይ ነው ይህንን አዛብ ሁሉ ያደርጉታል ይጨነቁበታል አንዳ ስላልታቸው ስለምረታቸው ስለሚያልቅባቸው ስለሚነቅባቸው ስለገንዘባቸው ይጨነቃሉ ይህ የአሕዛብ ጠባይ ነውና እናንተን አይመለከቱ እሚለናል ውድ እግዚአብሔር ቤተሰቦች ምን አለ እንደሚያስፈልጋችሁ የሰማይ አባታችሁ ያውቃልና ነገር ግን አስቀድማችሁ እናንተ ይህንን አሁን የተረገርኩላችሁን ነገር አይደለም መሻት ያለባችሁ ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ ይህ የምትጨነቁበት ሁሉ ምራቂት ነው ይጨመርላችኋል ምንድነው አለ ምራቂት ነው እናንተ የምትጨነቁበት እናንተ የምታለቅሱበት እናንተ ግራ የምትጋቡበት እናንተ የምትቃሰሱበት እናንተ የምትገፋፉበት ይሄ ምድራዊ ነገር ጭማሪ ነው አትጨነቁ እናንተ ግን መንግስቱን ጭንቁን አስቀድማችሁ ፈልጉ ይሄ በኋላ ይጨመርላችኋል እኛ ያናውን ትተን በጭማሪ እንጋፋለን እኛ ያናውን ትተን በጭማሪ እንታሰሳለን እኛ ያናውን ትተን በጭማሪ እንጣላለን እግዚአብሔር ማስተዋሉን ያድለን ሲጠቀልለው ወይንም ሲጨርሰው ነገ ለራሱ ይጨነቃልና ለነገ አትጨነቁ ለቀኑ ክፋቱ ይበቀዋል ለነገ ብላችሁ አርጋችሁ አትምኑ ለነገ ነገ ትበላላችሁ ነገ ኃጢአቴን እናዘጋለሁ ብላችሁ አታሳድሩ ዛሬውኑ ለነገ ነገ ሌላ ክፋት አለ ለነገማ ነገ የምትሰሩትን ኃጢአት እናዘዛላችሁ ለነገ ክፋት ይበቃል አትጨነቁ ይላል ሲጠቀልለው እግዚአብሔር ቤተሰቦች ስለዚህ ባንድም በሌላ ምን እናምናንተ ብዙ የምንጨናነቅባቸው ነገሮች አሉ ግን ለማን እንስተው ለእግዚአብሔር እንስተው ጭንቀታችንን የሚያስወግድ መከራችንን የሚያስወግድ ስደታችንን በስደቱ የሚያስወግድልን ከእናቱ ከንጽሕተ ንጹሐን ከድንግል ማርያም ጋር የተሰከበ ለማን ይመስላችኋል? ለምንና ለእናንተ እኮ ነው። አምላክ ሲሆን ተሰከበ። የተሰከበ ግን መለከሰ ስላለ አምላክ አይሸከር። አዳም በኃጢአት ምክንያት ወደ ኃጢአት በረሃ ተሰደደበት፣ ወደ ኃጢአት ግብፅ ተሰደደበት። ክርስቶስ በስጋ ተገለጠና የተሰደደ የሆነ አዳምም ከስደቱ ሊመለስ በስጋ ተሰደደ። ከስደቱ መሃል ደግሞ ረሃብ አለ፣ ጽና አለ፣ ብዙ ነገር አለ። ስጋ በመልበሱ ነው። ስለዚህ ጌታችን አምላካችን ወዳምናችን አትጨነቁ። ከሰማያት ሰማያት የወረድኩት ለእናንተ ነው። ከምድር የተመላለስኩት ለእናንተ ነው። የሞትኩት ለእናንተ ነው። የተነሳሁት ለእናንተ ነው አለ። ስለዚህ መጨነቅ ያስፈልጋል? ያስፈልጋል። ማስፈለግ አያስፈልግም። ግን ምን ማድረግ አለብን? መጸለይ። ምን ማድረግ አለብን? የሚያጨናንቀን መንፈስ በንስሐ ማስወገድ። ከዛን በኋላ ጌታዬ ሆይ ለእኔ ሆኖ አንተ ትሰጠኛለህ፣ ምን ያጨናንቀኛል? ተመስገን ጌታዬ እንላለን። አትጨነቁ። ያስተማረን የገሰጸን የመከረን ልዑል አምላካችን ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። ይቆይ ሁላችሁም ብድግ ብላ
mare, ey amı kuş. Kıvara kıra vız mare, vazı, kıvara kıra maru amı. Kasa da mergüstü.